ፈልፋላ ገርካ አይደለኻ ከረባት አርገ ያለው ገባ አፍተ ደውል ካኔርካ እዛ ቆመ ነበር ጎይታ ሆም ይልልኝ ጌታ እንዲ ያለኝ ኔ አርኩ ይተገርም ነው አኻ ገርመ የጓደኛው ነው ተገርመ የነበረ የሱን ደሞ አስገርመዋለሁ ሉክ አዚብ ትባል ስትፈልጥ አዚብ ምትባል ስትታቃለ አዚብ ትፈልጣ ፈልጣ ተቃታለ ፈልጣ ካምፕ አዘላ አፍት ቸርች ኮላይ ሰያላ ማለት አፍት ቸርች ሆም ሰሐላብ ቸርች ከነጋል ነ ያለቹ ካምፕ ነው ያለ አሁን መጣhallው እጅህ መጽ ዳብ ይመብራህቱ ወይ ዳብ ይመብራህቱ ዲባ ፋሚሊ ትፈልጥ ያ የመብራህቱ ቤት ዳብ ይመብራህቱ እንደ ሐው በኻ ዳብ ይመብራህቱ ያባት ወንድ እንደ ያባባ መብራህቱ ቤት ነው የሚባለው በጣም ትገርማለህ በጣም አትገርም ነው ቶም ፋሚሊ ቶም እነዛ ቤተሰብ አላይ በዘይ ፈልጡ አጥቂውም ጣላት በማያቁት አጥቅቷቸው ፈልጥ ኻዝ ነገር በህይወት ያለን ተሰባይ በህይወት ያለን ተሰባይ አጥቂውም ቶም ፋሚሊ ኮብለካለ ቤተሰቡን አጥቅቶታል ይያልኩ ጣላት ጣላይ ነዑም ዘጥቁም መንፈስ እነሱን ያጠቃቸው መንፈስ በቤተሰብ ውስጥ ተግዳራ ድርካ ነው ወህ ግዜ ቀጥላ ለረጅም ግዜ ተገዳድረዋል ሊገለ ከሞት ይኸውት ከሞት ነው ያመለጥከው እ ካብሊቢያ ሲ ናይ ማህረም ትርስ ያውቃኒፍ ማህረም ትርስ ጋኒፍካኒሩ ከሊቢያ ጭንቅላት መመታት አጋጥመኝ ነበር ከበርባን ሐሙሽን ሰብ ከተሰብ ህይወት ወጥቶ ህይወት የተረፈ ነው መጣውና መጣውና ነ ጌታ መንፈስ የጌታ መንፈስ ሐዳር ኢሉስ ትዳር ብሎ ደው ይሉ ተራለና እጂ አስገርመዋለሁ ማሲ መራሐ መቼ ነው ሰርግ ወርህ ሸዋተ አለ 10 ሸዋተ ሂጂ ሰባተኛ ወር አለ 17 አሜን ኢየሱስ ጌታ ኢየሱስ ጌታ ክብር ለእግዚአብሔር አነ ተገበረልኝ ሰበ እኔ ተደረገልኝ ሰው ነኝ ብዙ ነገር ያልፈው ትድርና ይሁን ብስተፋራ በብዙ ነገር ነው ያለከው አብ ግን ጎይታ መስአይነሩ እግዚአብሔር ከነጋነ እግዚአብሔር መስገን በጣም እግዚአብሔር ከምትና አይዝ ገበረልኝ ማንም ሰው አይደለም እግዚአብሔር ለኔ እንዳደረገ ለማንም ሰው አላደረገ ካብቻት ሕዋተይ ከዘጠኝ ወንድሞቼ አደ ተሰው አንድ መቶብና ጎይታ ግን ሰናይ ነገር ገለ ጎዳይፍ ዝባል አደ ተወልደ አው ጎዳይፍ ይባል ሀገር ነው ተወልጄ ያደኩ ዛኔ እግዚአብሔር ግን ሲ ብዙህ ነገር ውጋ ሐሊፈ በብዙ ውጋ አልፈ ያለ ምንም ሽግር ግን ሲ አጥራህና አይ ሽግር ከቢት ህክምና ይሐልፈ ማለት በጣሊያን ህክምና ነው ያሳለፈ አላውነት አይነበረነን በንዚና ዝባሃላ ፍንጫያቲው በንዚን ይባል ባፍንጫ ያገባ ማህረምቲ ሐሊፈ ከባድ የሆነ ራስ መምታት አልፈ ነበር በጣም ግን ሲ ጎይታ ረዲ ጌታ ረዲ ሁሉ ነገር ይውልልኝ ብጸንሐ ቃል ጸጋ ክርስቶስ ከመጣነጽኩ ሙሉ እምነት አለውና ንሰፍሐ ቃል ጸጋ ፍልጠት ምስትደልዩ ኬብሮን ሚኒስትሪ ስኩል @gmail.com በመጽሐፍ ናይ ምዝገባ ሐበሬታ ክትረክቡ ወይ አብታህት ዘሎ ሊንክ በመጥቃም ትምህርት መጽሐፍ ቅዱስ ክትምዝገቡ ከመትኩሉ እንደሐበርና ከሞ ድማ አርብን ቀዳምን ናይ ቃል አምላክ ትንቢት ምንጋፍን ፈውስን አገልግሎት ስለዘሎና አብዛብ ስክሪን ዘሎ አድራሻ ጌርኩም በአካል መጽሐፍ ክትካፈሉ በክብሪ ንዕድም ከም እውን በሐዋርያ ሐነሽም ዝተዳለወ መጽሐፍትን ሲዲታትን ንምርካብ በዛ ብስክሪን ዘሎ ቴሌፎን ቁጥሪ ይርከቡና እዚ ናይ ጸጋ አገልግሎት ናብዙሓት መታን ክበጽሕ እጃምኩም ብምርካት ተኻፋል እዝበረኸት ክትኮኑ እትደልዩ ናይዚ ሚኒስትሪ ፓርትነርሺፕ ወይ ሓቢርኩም ዓየት መታን ክትኮኑ ኣብ ኬብሮን ፓርትነርሺፕ @gmail.com ብምጽሓፍ ወይ በዚ ኣብ ስክሪን ዘሎ ቴሌፎን ርኸቡና ንስኻትኩም ብሩኻት ይኹም